ሀይ ባይለኔ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ የምንማማረው እንዴት የፌስቡክ ቪዋችንን እንደዚህ ዳርክ ሞድ ላይ ማድረግ እንዴት እንደምንችል፣ እንዲህ በጨለማ እንዴት መመልከት እንችላለን የሚለውን ነው የምናየው ማለት ነው። ይሄ ዳርክ ስክሪን ሞድ ይባላል። ለዚህ ቻናል አዲስ የሆናችሁ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህን ቪዲዮ ላይክ፣ ሼር፣ ኮመንት በማድረግ እንድትተባበሩኝ ጠይቃችኋለሁ ማለት ነው። ወደ ቪዲዮ ለዚህ ቱቶሪያል የሚያስፈልጋችሁ ፌስቡክ ላይት ነው። ፌስቡክ ላይት ደግሞ ከፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። ፌስቡክ ላይት ብላችሁ ጽፋችሁ ዳውንሎድ ማድረግ ትችላላችሁ። አረዲ እኔ ዳውንሎድ አድርግችኋለሁ፣ እናንተ ደግሞ ዳውንሎድ አድርጉት። ሶዛት እኔ ፌስቡክ ላይቴን ከፍታለሁ፣ ፌስቡክ ላይት አፕሊኬሽኔ። ከዛ በኋላ እዚህ ሶስት ሰረዙ ላይ ማለት ነው ሜኑ ባር ላይ ክሊክ አደርጋለሁ፣ ናቪጌሽን ባር ላይ። ከዛ ወደ ታች ወርዳለሁ። ወደ ታች ወርጄ እዚህ ጋር ዳርክ ሞድ የምትላለች ቀላል ነው፣ ሲምፕል ነው ስቴፑ። ዳርክ ሞድ የምትለዋን ኦን አረጋታለሁ ማለት ነው። ይሄ አፕዴትድ ቨርዥኑ ላይ ማለት ነው የመጣው ነው። እዚህ ጋር ስዊች ስታደረጉት ራዲዮ በተኑ ወደዚህ ወደዛ ሲያደረግ ዳርክ ሞዱን እና እንትኑን ይቀያይርላችኋል ማለት ነው። ወደ ቀኝ ስታደረጉት ይቀይራል ወደዚህ፣ ወደ ግራ ስታደረጉት ደግሞ ወደ ነጩ ያመጣዋል ማለት ነው። ሶዛት ይሄን ይመስላል የዚህ ቱቶሪያል። ስለተከታተላችሁን ያመሰግናለሁ። ላይክ አትርሱ፣ ኮመንት አትርሱ። ቀጣይ ቪዲዮ ደግሞ ምርጥ ነገር ይዤላችሁ እመጣለሁ። አመሰግናለሁ።